ሌላው ቅድም ያነሳው ወደ እርግማን ሄዱ ምርር አሉ ምናምን ያልከው እርግማን እንግዲህ እሳቸው ሲራገሙ ይደርሳል አይደርስም ሌላ ነገር ነው። በፊት የምናውቀው እምዬ ምኒልክ ማርያምን አልምርህም አገርክን ካልተከላከልክ ከጠላት ራስክን ካልጠበቅ የሚል ነገር ሃይማኖታዊ ነገር እንደተናገሩ እናስታውሳለን። እሳቸው አገርን ከመጠበቅ አኳያ ህዝቡን ሃይማኖተኝነቱን መሰረት አድርገው ሀገርን ለመጠበቅ የተጠቀሙበት እምነታቸውን መሰረት ያደረጉበት ነው። እሳቸው ግን ይቅር ባይነትን በተለይ ከሚከተሉት ሃይማኖት አኳያ ወደ እርግማን መሄዳቸው ሃይማኖታቸው ራሱ ጥያቄ ምልክት ውስጥ የሚከቱን ነው ያገኘሁት። ከዛ ውጭ በተለይ ከኢትዮጵያ ውጭ ያሉ ኢትዮጵያውያን እኔ እናንተን ላገኝ አልችልም ወይም ልቆጣጠርበት የምችል ነገር የለም፣ ነገር ግን የኢትዮጵያ አምላክ ይፋረዳችሁ ብለዋል እና እኛ ደግሞ እሳቸው ያ ሁሉ ህዝብ በሚሊዮን የተፈናቀለውን የታሰረውን በጣም በርካታ ቀውስ በመፈጠሩ አሁን ያለውን ኢትዮጵያ ቀውስ ሁሉ እያነሳን በእሳቸው አስተዳደር የተፈጠረውን ነገር ሁሉ እያየን ያን ብሶት እያስተጋባን እኛም ዋሽንግተን ያለ ነው እርስዎን እባክዎ ይቁሙ ብለን እዛ መተን የምናስቆምበት መሳሪያ ወታደር የለንም እና እንደው ዋሽንግተን ስላለን ስለማናገኘው እግዚአብሔር ይፍረድቦ ይፍቀምላሽ ይባለዶ ማለት ተገቢ አይደለም እና ወደዛ እንዳይገፉን እሳቸውም የመማረር ሁኔታ ምናልባት የእሳቸው መንግስት የሚወስደው ድርሻ እንዳለ ሆኖ የኢትዮጵያውያንም ማስተዋጽኦ በጥቂቱ አይኖርም ወይ? እንዲህ መሪዎች ሲመጡ ጥሩ የሆኑና መጨረሻ ላይ ጨካኝና ክፉ እንዲሆኑ የህዝብም የተወሰነችን ፐርሰንት ብትሆን የህብረተሰቡ አስተዋጽኦ ይኖራል የሚል ግምት አለኝ። ከዛ ውጭ እርግማንና ምሬታቸውን በተመለከተ እኔ እንዲያውም በእድሜያቸው ጎልማሳ ናቸው እሳቸው፣ በአመራር ዘመናቸውም ገና አንድ አመቱ ነው የለውጡ ሂደት። ስለዚህ በባህላችን እርግማን ሸምገል ባሉ ወይም በእድሜ በጠኑ ወገኖች ሲደረግ አስፈሪ ይሆናል ወይም የተለመደውም እንደዛ ነው እና ከእሳቸው ይልቅ እርግማኑን እንዲረዳቸው እንዲያው በእድሜውም ገፋ ያለ ስለሆነ ኦነግ ቢያግዛቸው ነበር የሚል እምነት አለኝ ከሚያሰር ማለት ነው። ከዛ ውጭ ከእርግማኑ ጋር ተያይዞ የመጣብኝ ሀሳብ ምናልባት የእሳቸውን መንግስትና ሀገሪቱንም ለመርዳት የተቋቋመ ትረስት ፈንድ ነበር። ምናልባት አሁን ባለው ሁኔታ እንግዲህ እሳቸው ተራገሙ ዲያስፖራው፣ ከዚህ በኋላ በትረስት ፈንድ በኩል የሚሄደው ገንዘብ የእርግማን ገንዘብ አሁንም ወይ የሚል ስጋትና ጥያቄ አለ።